ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ ስለ ወሲብ ብዙ ጊዜ ከተነሳ አንድ ሴት ልጅ ለወሲብ መነሳሳትን ከፍተኛ ሁኔታ ሊፈጥርላት የሚችለው የሰውነቷ ክፍል ብዙ የሰውነት ክፍል አላት እና ከዛ ውስጥ ወንድ ልጅ ብዙ ጊዜ ቅድመ ሁኔታዎችን ሳይከተል ወይም ደግሞ ለወሲብ ለማነቃቃት በሚፈልግበት ጊዜ አንድን ሴት ልጅ ምን ምን ነገሮችን ማድረግ አለበት? የሴት ልጅ የወሲብ ማነቃቃት የሚፈልግ ከሆነ ለወሲብ የሚፈልጋት ከሆነ ወሲብ እንዲያደርጉ የሚፈልግ ከሆነ ቅድመ ሁኔታዎችን በሚያደርግበት ሁኔታ ምን ምን የሰውነት ክፍሏን ቢነካ ደስተኛ የሆነ የወሲብ ሁኔታን ሊፈጥር ይችላል፣ ለእሷም ደስተኛ የሆነና ፈልገው ፈቅዳው በአንተ ቁጥጥር ውስጥ ሆና ግንኙነት እንድታደርጉ የትኛውን የሰውነት ክፍሏን ብትነካት ደስተኛ የሆነ የወሲብ ጊዜን ማሳለፍ ትችላለህ የሚለውን በዛሬ ቪዲዮ ላይ እነግራችኋለሁኝ ማለት ነው። እንግዲህ በዛሬው ቪዲዮ ላይ በጣም የማተኩርላችሁ 3 ወይም 4 ቦታዎችን እነግራችኋለሁ። እነኚህ ቦታዎች በጣም በከፍተኛ ሁኔታ አንድን ሴት ልጅ ወደ ወሲብ ሁኔታ ወይም ደግሞ ወደ ወሲብ ሙድ ሊያመጣት የሚችል እና በፈቃደኝነት ምንም አይነት ሁኔታዎችን ሳትጠቀም ደስተኛ የሆነ የወሲብ ጊዜን እንድታሳልፍ የሚያደርጉ ነገሮች ናቸው እና እነዚህን ነገሮች ስታሟላላት በከፍተኛ ደስታ ወይም በከፍተኛ ሁኔታ ከአንተ ጋር የምትፈጥረው የወሲብ ጊዜ ደስተኛ ሊያደርጋት ይችላል ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ፣ አበረታታችኋለሁ። ምክንያቱም ይህ ቻናል በጣም ስለሚጠቅማችሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ በመጀመሪያ ደረጃ ላይ የምናየው አንድ ሴት ልጅ የሰውነት ክፍሏን ለወሲብ ማነቃቃት የሰውነት ክፍሏን በምትነካበት ሰዓት በምትስማት ሰዓት የነርቭ ኢንዲንጎች ያሉበትን ቦታዎች ማወቅ ይኖርብሃል። የነርቭ ኢንዲንግ በብዛት ሊኖሩ የሚችሉት ቦታዎች አንደኛ ኤክስትሪሚቲ ላይ ወይም ደግሞ የሰውነቷ ክፍል የመጨረሻ ሁኔታዎች ላይ የመጨረሻ የሰውነት ክፍሏ ላይ በከፍተኛ ሁኔታ የነርቭ ኢንዲንጎች አሉ። እነሱ በሚነኩበት ሰዓት በሚሳሙበት ሰዓት በከፍተኛ ሁኔታ የወሲብ መነቃቃትን ይፈጥራሉ ማለት ነው። በመጀመሪያ ደረጃ ላይ ለወሲብ የምትፈልጋትን ሴት ልጅ ለማነቃቃት ወይም ደግሞ ወደ ወሲብ ሙድ ለማምጣት የምታደርገው ነገር ምንድን ነው? አንገቷ አካባቢ ላይ መንካት ወይም ደግሞ መሳም በጣም በከፍተኛ ሁኔታ ወደ ወሲብ ሙድ ሊከታት ይችላል ማለት ነው። ምክንያቱም በከፍተኛ ሁኔታ የሚመጣው የነርቭ ኢንዲንግ እዛ አካባቢ ላይ የሚፈጥርላት ስሜት በምትስማት ሰዓት ያንተ ከንፈርና የእሷ ሰውነት በሚገናኝ ሰዓት በሁለቱም ቦታ በሁለቱም አንገቷ ላይ ያፈራረቅ በምትስማት ሰዓት ከፍተኛ የሆነ የወሲብ ስሜትን ይፈጥርላታል። ያ ደግሞ ከአንተ ጋር ደስተኛ የሆነ የወሲብ ጊዜን እንድታሳልፉ ያደርጋታል ማለት ነው። በከፍተኛ ሁኔታ ይህንን ነገር በምታደርግ ሰዓት፣ ደጋግመ እንደዚህ በምታደርግ ሰዓት፣ በምትነካት ሰዓት፣ በምትስማት ሰዓት ያለ ምንም ቅድመ ሁኔታ የአንተን ሳትፈቅድ ሳታስፈቅድ ከንፈሯን እንድትስማት ትነግርሃለች ማለት ነው። እንደዚህ አይነት ሁኔታዎችን በምታደርግ ሰዓት በሙሉ ፈቃደኝነት ከንፈሯን እንድትስማት ትጠይቃለች፣ ትፈቅድልሃለች። ያንም በማድረግ ትክክለኛ የሆነ የወሲብ ጊዜን መፍጠር ትችላለህ ማለት ነው። አንገቷ ላይ በከፍተኛ ሁኔታ የነርቭ ኢንዲንጎች ስለሚኖሩ እዛ አካባቢ ላይ የምትሳም ከሆነ በከፍተኛ ሁኔታ የወሲብ ስሜትን እንዲሰማትና ከአንተ ጋር ወሲብ እንድታደርግ ነገሮችን እያመቻቸላት እንደሆነ ወይም ደግሞ አንተ በእሳቤ ከእሷ ጋር ግንኙነት ማድረግ እንደፈለክ ስለሚገባት በዛ ሰዓት ነገሮችን እንድታመቻች ቦታ ወይም ጊዜ ትሰጣታለህ ማለት ነው። በሁለተኛ ደረጃ ላይ የምናየው ብዙ ጊዜ ሰዎች የማይገነዘቡት ሁኔታ አለ። ግንኙነት በሚሆኑ ሰዓት ደስተኛ ሊያደርጋት የሚችለው አንድ ጊዜ ግንኙነት እያደረጉ ወይ መሳም፣ ከንፈሯን መሳም በግንኙነት ሂደት ውስጥ ሌሎች ነገሮችን ማድረግ ሊሆን ይችላል። ግን በዋነኝነት ደረጃ አንድ ሴት ልጅ ግንኙነት ውስጥ እያለችም ሊሆን ይችላል ለግንኙነት በምታዘጋጃ ሰዓት ጆሮዎቿ አካባቢ ላይ ድምፆችን ማውጣት ወይም ደግሞ አንተ በወሲብ ያለህን ሙቀት በወሲብ ያለህን ፍላጎት ውስጥህ የሚብላላውን የወሲብ ፍላጎት በድምፅ ቀስ ብለህ
ቀስ ባለ ድምጽ ጆሮዋ አካባቢ ላይ የምትተነፍስላት ከሆነ በከፍተኛ ሁኔታ የወሲብ ድምጽ በመታወጣ ሰዓት እዛ አካባቢ ላይ የሚወጣው የወሲብ ድምጽ በከፍተኛ ሁኔታ ሆርሞኖች እንዲመነጩና በጣም አክቲቬት እንድትሆን ያደርጋታል ማለት ነው። ስለዚህ በጆሮዎቿ አካባቢ ላይ የምታወጣው ድምጽ ከፍተኛ የደስታ ስሜትን ሊፈጥርላት ይችላል። ግንኙነት በምታደርገው ወቅት ሊሆን ይችላል። ከግንኙነት በፊት የምታደርገው በቀስ ብለህ የምትነግራት ከሷ ጋር ግንኙነት ስታደርግ እንዴት ደስታ እንደሚሰጥ ሊሆን ይችላል። ማንኛውንም ወሲብ ሊያነሳሳ የሚችሉ ቃሎችን በውስጥህ ያለውን የታፈነውን የወሲብ እምቅ የሆነ የወሲብ ሙቀት በድምጽ ቀይረህ በምታወጣላት ሰዓት በከፍተኛ ሁኔታ ደስተኛ የሆነ የወሲብ ጊዜን እንድታሳልፍ ከአንተ ጋር ለውስጧ ትነግረዋለች ማለት ነው። የሚመነጩትም ሆርሞኖች እሷን አክቲቬት እንዲያደርጋት ቦታን ታመቻቻለህ ማለት ነው። ሌላኛው ጆሮዎቿን ስትስምላት፣ ጆሮዎቿን ቀስ ብለህ ስትስምላት ያንተ ከንፈርና የእሷ ሰውነት የእሷ ጆሮ በሚነካካበት ሰዓት ከፍተኛ የሆነ ልዩ የሆነ የወሲብ ስሜትን ይሰማታል። እንደዛ በምታደርግ ሰዓት አንደኛ ያለምንም ማንገራገር ቅድም እንደነገርኳችሁ ከንፈሯን እንድትስምላትና በአንተ ቁጥጥር ውስጥ እንድታደርጋት ታደርጋለህ። ያንም በምታደርግ ሰዓት ግን እጅህ ስራ መፍታት የለበትም። ግንኙነት ልታደርግ በምታስብበት ሰዓት እንደዚህ አይነት ነገሮችን ስታደርግ በፍጹም እጅህ ስራ መፍታት የለበትም ማለት ነው። ጆሮቿን በምትስም ሰዓት ከፍተኛ የሆነ ልዩ የስሜት እንዲሰማትና ከአንተ ጋር በፈቃደኝነት ግንኙነት እንድታደርጉ ሙሉ ሁኔታውን ታመቻቻለች። ምንም አይነት መሰናክል በመሀላችሁ እንዲፈጠር አትፈቅድም ማለት ነው። ስለዚህ ይህንን ስታደርግ ከፍተኛ የሆነ የወሲብ መነሳሳትን ሴት ልጅ ላይ መፍጠር የምትችልበት አቅም ላይ ትደርሳለህ ማለት ነው። ሌላኛው ነገር ምንድን ነው? ጸጉሯን መነካካት ወይም ደግሞ ጸጉሯን መዳበስ ነው። እናቶች ልጆቻቸውን ጸጉራቸውን እየዳበሱ እንደሚያስተኙት ሁሉ ጸጉራችን አካባቢ ላይ ወይም ደግሞ የጭንቅላታችን ቆዳ በከፍተኛ ሁኔታ የነርቭ ኢንዲንጎች አሉ። እነሱ በሚነካኩበት ሰዓት፣ ለስለስ ባለ ሁኔታ በሚነኩ ሰዓት ከፍተኛ የሆነ ሴት ልጅ ላይ ከፍተኛ የሆነ የወሲብ ስሜትን ይፈጥርላታል። ይህ የሚሆነው ግን ግንኙነት ውስጥ ባላችሁበት ጊዜ ሳይሆን ከግንኙነት በፊት ቅድመ ሁኔታዎችን በምታደርግ ሰዓት መጀመሪያ ልታደርግ የምትችለው ነገርም ሊሆን ይችላል። ምክንያቱም ግንኙነት እያላችሁ ይህንን ነገር ብታደርግ ከዛ ሙድ ልታወጣ ትችላለህ። ግን በመጀመሪያ ደረጃ ላይ ይህንን የምታደርግ ከሆነ ደስተኛ የሆነ ስሜትን ትፈጥርላታለህ። አንተም ከእሷ ጋር ግንኙነት ልታደርግ እንደፈለግ እንድታውቅ ትረዳታለህ ማለት ነው። ስለዚህ ጸጉሯን በምትነካካበት ሰዓት ይሄ ነገር ሊፈጠር ይችላል። አንተም እሷን በሙሉ ሁኔታ እንደፈለግካትና ወይም ከእሷ ጋር ግንኙነት ማድረግ በከፍተኛ ሁኔታ እንደፈለግ እንድትረዳ ታረጋታለህ ማለት ነው። ሌላኛው ነገር ምንድን ነው? ከንፈሯን በምትስምባት ሰዓት ከንፈሯን ስትስማት በሁለት እግሮቿ መካከል የሚገኘውን የእግሯ ክፍል መጎብኘት ይኖርብሃል። ያ ማለት በሁለት እግሮቿ መካከል የሚገኘውን ጭን ተብሎ ነው የሚጠራው፣ እሱ አካባቢ ላይ የሚገኘውን ነገሮች በእጅህ መጎብኘት ይኖርብሃል ማለት ነው። ያንን በምታደርግ ሰዓት ከንፈሯን እየሳምክ እጅ ስራ የማይፈታ ከሆነ ወደ ጡቶቿን እየጎበኘህ ሙሉ ጣቢያዎቿን መቆጣጠር የምትችልበትን አጋጣሚ ከፈጠርክ፣ አንደኛ ሙሉ በሙሉ ከቁጥጥር ውጪ ትሆናለች። ግንኙነት እንድታደርጉ ሙሉ ሁኔታዎችን ታመቻቻለች ማለት ነው። እንደዛ በምታደርግ ሰዓት ማለት ነው። ምንም አይነት መሰናክል እንዲኖር አትፈልግም ማለት ነው። ስለዚህ እንደዚህ በምታደርግበት ሰዓት ከአንተ ፈቃድ ሳትጠይቅ ልብሶችን ማውለቅ ትጀምራለች፣ ወይም ደግሞ የእሷን ሁኔታ ቅድመ ሁኔታ አዘጋጅታ ሙሉ በሙሉ ተዘጋጅታ ወደ ወሲብ እንድትገቡ ትፈቅዳለች ማለት ነው። ስለዚህ በግንኙነት ወቅት እንደዚህ አይነት ነገሮችን በምታደርግ ሰዓት ወይም ደግሞ እሷን ለግንኙነት ስትፈልጋት እንደዚህ አይነት ነገሮች የምታደርግ ከሆነ ሙሉ በሙሉ እሷን ተቆጣጥረህ ወደ ወሲብ ስሜት እንድታመጣት ታደርጋለህ ማለት ነው። ስለዚህ ዋናውና ትልቁ ነገር እነዚህ የነገርኳችሁ አራት ነገሮችን የምትተገብሩ ከሆነ ሙሉ በሙሉ ከእናንተ ቁጥጥር ውስጥ እንድትሆንና እሷን ሙሉ በሙሉ እንዳትቆጣጠረ ራሷን በወሲብ ስሜት ውስጥ እንድትሆን ያደርጋታል ማለት ነው። ከፍተኛ የሆነ የደስታ ስሜት እንዲሰማትና ቅድመ ሁኔታዎችን በሚገባ ተጠናቆ ወደ ግንኙነት የምትገቡበትን አማራጭ የምትፈልጉበት ሁኔታ ይሆናል ማለት ነው። ስለዚህ እነዚህ ነገሮች ሙሉ በሙሉ
ትክክለኛ የሆነ የወሲብ ቀድመ ሁኔታ ያዘጋጃሉ ማለት ነው። እነዚህን በማድረግ ከፍተኛ የሆነ የወሲብ ጊዜን ማሳለፍ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ አስተማሪ ቪዲዮ እነዚህ ነበሩ። በጣም እንደተማራችሁበት ተስፋ አድርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ቪዲዮውን ከወደዳችሁት ላይክ፣ ሼር እያደረጋችሁ ለሌሎች እህት ወንድሞች እንዲማሩበት ብታደርጉ መልካም ነው ማለት ነው። ያ ማድረግ ደግሞ ለእናንተ ኃላፊነት ሰጥቻችኋለሁኝ ማለት ነው። ከወደዳችሁ ብቻ ላይክ እና ሼር እያደረጋችሁ ኮሜንት ላይ ማንኛውንም ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። ቸር ሰንብቱልኝ።